Monetary policy የገንዘብ ፖሊሲ ነው የምናየው። Monetary policy is the process of drafting, announcing and implementing the plan of actions taken by the national bank or other monetary authority of a country that controls the quantity of money in an economy. አሁን ሞኔታሪ ፖሊሲ ወይንም የገንዘብ ፖሊሲ ስንል አሁን እንደ ሀገርም ብሔራዊ ባንክ ናሽናል ባንክ የተለያዩ ነገሮች ላይ ወይንም የተለያዩ ክስተቶች ሲፈጠሩ በሀገሪቷ ላይ ገንዘቡ ላይ ምን ይሰራል የገንዘብ መቆጣጠር ላይ የገንዘብ መጠን መቆጣጠር ላይ ኢኮኖሚው ላይ ምን ያህል ገንዘብ ያስፈልጋል የሚለውን የሚቆጣጠር ነው። ያን ፖሊሲ ወይንም በዛ ፖሊሲ መሰረት ነው ያወጣውን እቅድ የሚተገብረው ማለት ነው። እና and the channels by which new money is supplied እንዲሁም አዲስ ገንዘብ ወደ ኢኮኖሚ ወይንም ወደ ገበያው የሚገባበት መንገድ ነው። በዚህ ፖሊሲ መሰረት ነው ማለት ነው። እና ምን አይነት ፖሊሲ እንደሚሆን እናያለን። The National Bank is a government agency that oversees the banking system and is responsible for the conduct of monetary policy. ስለዚህ በሀገራችን ናሽናል ባንክ ነው ወይንም ብሔራዊ ባንክ ነው የዚህ ኃላፊነት የሚወስደው የገንዘብ ቁጥጥርን ኃላፊነት የሚወስደው የባንኪንግ ሲስተሞችን ወይንም የባንክ አሰራሮችን ከላይ ሆኖ የሚቆጣጠረው ብሔራዊ ባንክ ነው። እንዲሁም ደግሞ በዚህ ለገንዘብ ፖሊሲ ተጠያቂ የሚሆነው ወይንም ኃላፊነቱን የሚወስደው ናሽናል ባንክ ነው። This bank takes different names in different countries. ይሄ ብሔራዊ ባንክ በተለያዩ ሀገራት የተለያየ ስም ሊኖረው ይችላል። ለምሳሌ the Federal Reserve System in the United States በዩናይትድ ስቴትስ ፌደራል ሪዘርቭ ሲስተም የሚል ስም አለው። ናሽናል ባንክ ኢን ኢትዮጵያ በኢትዮጵያ ብሔራዊ ባንክ የሚል ስም አለውና በተለያዩ ሀገራት የተለያዩ ስሞች ሊኖሩት ይችላል። Monetary policy consists of the management of money supply and interest rates aimed at meeting macroeconomic objectives such as controlling inflation, consumption, growth and liquidity. ስለዚህ የገንዘብ ፖሊሲ ስንል ሞኔታሪ ፖሊሲ ስንል የገንዘብ አቅርቦትን ወይንም መኒ ሰፕላይን ማኔጅ ለማድረግ ለመቆጣጠር እንዲሁም ኢንተረስት ሬቶችን የወለድ መጠንን ለመቆጣጠር ማኔጅ ለማድረግ የሚሰራ ፖሊሲ ነው። አላማው ምንድነው? ማክሮ ኢኮኖሚክ ኦብጀክቲቮችን ማሳካት ነው። ኦብጀክቲቭስ አሉ የማክሮ ኢኮኖሚክ አላማዎች ወይንም ኦብጀክቲቭስ ያልናቸው እነሱም የዋጋ ንረትን ወይንም የዋጋ ግሽበትን መቀነስ መቆጣጠር እንዲሁም ኮንሰምፕሽንን መቆጣጠር ፍጆታ ግራውስ እድገትን እንዲመጣ ማድረግ መቆጣጠር ሊኩዊዲቲ የገንዘብ ፍሰትን መቆጣጠር እና እነዚህም በመቆጣጠር ላይ የምንተገብረው ፖሊሲ ነው ሞኔታሪ ፖሊሲ። This is achieved by actions such as modifying interest rate ይህንን መቆጣጠር አሁን ኢንተረስት ሬትን የወለድ መጠንን መቆጣጠር እንዴት ይመጣል? በማሻሻል ያነሰ ከሆነ ከፍ በማድረግ ከፍ ያለ ከሆነ በመቀነስ የወለድ መጠንን buying or selling government bonds የመንግስት ቦንዶችን በመሸጥ በመግዛት regulating foreign exchange rates ከውጭ የሚገቡ እቃዎች ላይ ያለ ታሪፍን ማድረግ በመቆጣጠር changing the amount of money which banks are required to maintain as reserves ባንኮች ላይ የሚቀመጠውን የገንዘብ መጠን በመለዋወጥ ያ ማለት አንድ ባንክ የሆነ ሪዘርቭ የሚባል ነገር አለ በካሽ ገንዘብ የሚቀመጥ መጠን አለና ያንን መጠን መቀያየር በዛ መሰረት ማሳካት ይቻላል። ሞኔታሪ ፖሊሲው ይሰራል። ሞኔታሪ policy is formulated based on inputs which are gathered from a variety of sources እና ከተለያዩ ምንጮች በሚያገኘው ኢንፑቶች ነው ሞኔታሪ ፖሊሲ ፎርሙሌት የሚሆነው ወይንም የሚሰራው። For instance, the monetary authority may look at macroeconomic numbers such as gross domestic product and inflation ለምሳሌ ሞኔታሪ ፖሊሲ ምን ሊያይ ይችላል? ጂዲፒ ከጂዲፒ አንፃር ሊያይ ይችላል። የዋጋ
ግሽበቱን አይቶ ማስተካከያዎችን ለማድረግ ማለት ነው ፖሊሲው ላይ። እንዲሁም ኢንዱስትሪ ኦር ሴክተር ስፔሲፊክ ግሮውዝ ሬትስ የእድገት መጠኖችን በኢንዱስትሪም በሴክተር ደረጃ ያሉ የእድገት መጠኖችን በማየት ኤንድ አሶሲኤትድ ፊገርስ ከዛ ጋር ተያይዘው ያሉትን ነገሮችን በማየት as well as geopolitical developments in international markets በዓለም አቀፉ ገበያም እድገት የጂኦፖለቲካል እድገትንም ያያል። geopolitical developments including oil embargoes የነዳጅ ማዕቀብን በተመለከተ እንዲሁም ትሬድ ታሪፍ የትሬድ የንግድ ታሪፎችን በተመለከተ እነዚህን ሁሉ ኢንፑቶች እያየ ነው ማሻሻያዎችን የሚያደርገው ሞኔታሪ ፖሊሲ። These entities may also ponder concerns which are raised by groups representing industries and businesses እና ይሄም ኢንዱስትሪውን እንዲሁም ቢዝነሱን በሚወክሉ ሰዎች ሊመለከት ይችላል ወይንም የነሱንም ትኩረት ሊስብ ይችላል። survey results from organizations of repute and input from government and other credible sources ከተለያዩ ስመጥር ከሆኑ ኦርጋናይዜሽኖች መረጃ ሊሰበሰብ ይችላል። እንዲሁም ከታማኝ ከሆኑ ምንጮች መረጃ ተሰብስቦ ኢንፑቶችን ተቀብሎ ነው የሚያየው። tools of monetary policy ሞኔታሪ ፖሊሲ ምን ቱሎች አሉት? the national bank influences the money supply indirectly by changing the monetary base of the reserve deposit ratio ናሽናል ባንክ ብሔራዊ ባንክ የገንዘብ አቅርቦትን ገበያው ላይ ሊቆጣጠር ይችላል። በቀጥታም ሆነ በተዘዋዋሪ ሊቆጣጠር ኢንዳይሬክትሊ ሊቆጣጠር የሚችለው በምን አይነት መንገድ ነው? ሪዘርቭ ዲፖዚት ሬሽዮ በሚባለው ማለት ነው። ሪዘርቭ ዲፖዚት ሬሽዮ ማለት ቀደም ለማለት እንደሞከርኩት ሪዘርቭ የሚቀመጥ ብር አለ። አሁን ካሽ አለ የሆነ ባንክ ላይ ለተለያዩ ስራዎች የሚያመች ለብድርም ለመስጠት የሚያመች ሪዘርቭ የሚቀመጥ ሚኒመም መጠን አለና ያንን ሬሽዮ ቼንጅ በማድረግ በመቀያየር መኒ ሰፕላይን ሊቀይር ይችላል። እንዴት እንደሚቀይር እናየዋለን ስለሱ። to do this it has three instruments or tools at its disposal እና ይሄንን ለማድረግ ሶስት ቱሎች አሉ ወይንም ሶስት መንገዶች አሉት እና ኦፕን ማርኬት ኦፕሬሽን ኦር ኦሞ የሚባለው these are the purchases and sales of government bonds by national bank ይሄ ቦንዶችን በናሽናል ባንክ በብሔራዊ ባንክ አማካኝነት የመንግስት ቦንዶችን መሸጥ ነው እና the bird it pays when the national bank purchases bonds increases the monetary base and the money supply ይሄ ናሽናል ባንክ እነዛን ቦንዶች ሲገዛ ምን ያደርጋል? ገንዘብ ይሰጣል። ገንዘቡን ሲሰጥ ገንዘቡ ወዴት ነው የሚገባው ማለት ነው? ወደ ገበያ ነው የሚገባው። ለምሳሌ የ1 ሚሊዮን ብር ቦንድ አለ እንበል 1 ሚሊዮን እና ይሄን የ1 ሚሊዮን ብር ናሽናል ባንክ ኦፍ ኢትዮጵያ ከሆነ ባንክ ሲገዛ ምንድነው 1 ሚሊዮን በካሽ ሰጥቶ ነው ይሄንን ቦንድ የሚገዛው። እሱ ቦንዱን ወይንም ይሄንን ያለውን ነው የሚወስደው። ገንዘቡ ወዴት ይገባል ማለት ነው? ወደ ገበያው ወደ ማርኬቱ ይገባል። ስለዚህ የመኒ ሰፕላይ ወይንም የገንዘብ አቅርቦት ገበያው ላይ ከፍ ይላል። አያችሁ? ስለዚህ purchase bond increases the monetary base and money supply ስለዚህ የገንዘቡን አቅርቦት ኢንክሪዝ ያደርጋል። ከዛስ when national bank sell bonds to the public the birr it receives reduces the monetary base and then decreases the money supply በተቃራኒው ደግሞ ናሽናል ባንክ ኦፍ ኢትዮጵያ ቦንዶችን አዘጋጅቶ ለምሳሌ የ100 የ1000 የ10000 ምናምን ቦንዶችን አዘጋጅቶ ለገበያው የሚያቀርብ ከሆነ ሰው ይገዛል። ሰው በሚገዛበት ጊዜ ያንን ብር ያወጣ ይገዛል። ያንን ብር ካሽ ለናሽናል ባንክ ኦፍ ኢትዮጵያ ይሰጣል። 100 ብር ባለ 100 ብር ባለ 10000 ብር 10000 ብሩን ያስገባል። ወረቀቱን ወይንም ቦንዱን ነው የሚይዘው። ገንዘብ ከገበያው ምን እየሆነ ነው ማለት ነው? ገበያው ላይ እየቀነሰ ነው። ፐብሊክ ላይ እየቀነሰ ነው። ባንኩ ላይ
እየተጠራቀመ ነው። ሶ ይሄ መኒ ሰፕላዩ ምን ያደርገዋል? ዲክሪዝ ያደርጋል እና ዲክሪዝ ዘ መኒ ሰፕላይ። ሶ ዘ ኮንዳክት ኦፍ ኦሞ ማለት ኦፕን ማርኬት ኦፕሬሽን ነው። varies from country to country depending on the legal and institutional setting። ይሄ የኦሞ አተገባበር ከሀገር ሀገር ሊለያይ ይችላል እንደየሀገሩ ስለሆነ እንደ ሀገሩ ህግ ስለሚሆን። the structure of financial system and the stage of development in the securities market of the country። ያው የኦሞ አሰራር በተለያዩ ሀገራት የተለያየ ነው ካለው ከፋይናንስ ሲስተሙ አንፃር ካለው የእድገት ደረጃ አንፃር ካለው ደህንነት አንፃር እንደየሀገሩ ነው ማለት ነው። ናሽናል ባንክ ኦፍ ኢትዮጵያ conducts its OMO actively through treasury bills market to influence the variables like liquidity level and net domestic assets of the banking system and money supply in the economy and monitor whether they conform with the targeted level። ስለዚህ ይሄ ናሽናል ባንክ ኦፍ ኢትዮጵያ ይሄን ኦሞን ተግባራዊ የሚያደርገው እንዴት ነው ወይንም ለምንድን ነው? የገንዘብ ፍሰቱን ሊኩዊዲቲ የገንዘብ ፍሰቱን የተሳለጠ እንዲሆን ፍስነቱን ወይንም የገንዘብ ፍሰቱን ለመቆጣጠር ያ ማለት የሚበዛ ከሆነ ለመቀነስ አሁን እንዳየ ነው የሚያንስ ከሆነ ደግሞ በመጨመር የገንዘብ ፍሰቱን በተለያዩ ባንኪንግ ሲስተሞች ላይ ዶሜስቲክ አሴቶች ላይ ያለውን የመኒ ሰፕላይ ለመቆጣጠር ነው። ምን ላይ ለመድረስ ታርጌት የታለመ ሌቭል አለ ወይንም የታቀደ ሌቭል አለ እዛ ደረጃ ላይ ለመድረስ ነው የሚያደርገው። In light of this, the National Bank of Ethiopia uses open market operation as one of its monetary policy instruments። ስለዚህ ይሄ ኤንቢኢ ኦሞን እንደ አንድ ሞኔታሪ ፖሊሲው ላይ ይጠቀመዋል እንደ አንድ ኢንስትሩመንት ይጠቀመዋል ይሄንን የገንዘብ ሊኩዊዲቲ የተለያዩ ነገሮችን ለመቆጣጠር እንዲያመቸው። In the absence of its own securities, a certain amount of government treasury bills needs to be allocated to NBE by the government for its monetary policy purpose. So እዚህ ሁለት ተርሞች አሉ ዲስካውንት ሬት እና ሪኳየርድ ሪዘርቭ ሬሽዮ የሚሉ ምንድናቸው? The discount rate is the interest rate that the national bank charges banks to borrow funds from a national bank። እንግዲህ ባንኮች ያላቸውን የገንዘብ መጠን የሚወስዱት ከናሽናል ባንክ ነው። ያው ዋናው የገንዘብ ሂደትን የሚቆጣጠረው ናሽናል ባንክ ነው ብለናል። ሶ ያ ናሽናል ባንክ ኢንተረስት ሬት ወይንም ወለድ የወለድ መጠንን በየጊዜው እንደየሁኔታው ይቀያይራል ማለት ነው። ኢንተረስት ሬት አለ። ሶ የሚጥለው ያ የኢንተረስት ሬት ወይንም የሚያስቀምጠው የወለድ መጠን ነው። ይሄ ዲስካውንት ሬት የሚባለው ባንኮች ገንዘብ ሲወስዱ ያለው የኢንተረስት ሬት ወይንም የወለድ መጠን ይባላል። The discount rate is set by the National Bank's Board of Governors። ይሄም ዲስካውንት ሬቱ ምን ያህል የወለዱ መጠን እንቀንስ የሚለውን የሚወስነው የናሽናል ባንኩ ገቨርነር ወይንም አስተዳደሮች ናቸው፣ የቦርድ አመራሮች ናቸው። and can be adjusted up or down as a tool of monetary policy። ይሄ ነገር ከፍ ሊል ይችላል ዝቅ ሊል ይችላል። ዲስካውንት ሬቱ ከፍ ካለ ያው ወለዱ ይቀንሳል ማለት ነው። ዲስካውንት ማለት መቀነስ፣ ብዙ ከቀነሰ ወለዱ ትንሽ ይሆናል እና ዲስካውንት ሬቱ ትንሽ ከሆነ ወለዱ ይጨምራል እንደማለት ነው። So it is usually set below the short term interbank market rate። ያው ብዙ ጊዜ ኢንተርባንክ ማርኬት ሬት አለ ወይንም ከባንክ ያለ የገበያው ሁኔታ ታይቶ ነው ከዛ በታች ነው የሚሆነው። Accessing the discount window allows institutions to vary credit conditions። So ይሄ ያለው የዲስካውንት ሬት ምን ያህል ገንዘብ ልበደር የሚለው
the amount of money they have to loan out ምን ያህል ገንዘብ ልበደር ያው ከናሽናል ባንክ ተበድረው ነው ባንኮች ስራቸውን የሚሰሩት ሶ ምን ያህል ገንዘብ ልበደር የሚለውን የሚወስድ ነው ይሄ ዲስካውንት ሬት የወለድ መጠኑ thereby affecting the money supply ስለዚህ አንድ ባንክ መጥቶ ዝም ብሎ ያለውን ገንዘብ ሁሉ አይወስድም ማለት ነው ምኑ ላይ ዲፔንድ ይሆናል ዲስካውንት ሬቱ ላይ ለምሳሌ ዲስካውንት ሬት 10% ከሆነ ምን ማለት ነው 1 ሚሊዮን አንድ 10 ሚሊዮን ብር ከተበደርክ ወለዱ ስንት ነው ማለት ነው 10% የ10 ሚሊዮን 10% 1 ሚሊዮን ነው ስለዚህ 1 ሚሊዮን ነው መልሰ የምትከፍለው ማለት ነው ስለዚህ ኦኬ 10 ሚሊዮን ወስጄ 1 ሚሊዮን ኦኬ 10 ሚሊዮን መውሰድ አልችልም 1 ሚሊዮን መመለስ አልችልም ሶ በመጠን በአቅሜ ልውሰድ ሶ ያንን የገንዘብ መጠኑን ወደ ገበያ የሚገባውን የገንዘብ መጠን የሚቆጣጠር ነው ማለት ነው ይሄ ፐርሰንቱ ዲስካውንት ሬቱ through the discount window the central bank can affect the economic environment so በዚህ መሰረት ይሄ ሴንትራል ባንክ ወይንም በኢትዮጵያ ናሽናል ባንክ ኦፍ ኢትዮጵያ የሚባለው የኢኮኖሚያዊውን ኢንቫይሮንመንት አፌክት ማድረግ ይችላል ምን ያህል ገንዘብ ወደ ገበያው ይመጣል ያው በባንኮች በኩል ገንዘብ ስለሚመጣ ምን ያህል ገንዘብ መዛወር አለበት የሚለውን ይቆጣጠራል and thus unemployment and economic growth ስለዚህ ኢኮኖሚክ ዴቨሎፕ ኢንቫይሮንመንቱን ተቆጣጠረ ማለት አንኢምፕሎይመንቱንም መቆጣጠር ይችላል እንዲሁም የኢኮኖሚ እድገቱንም መቆጣጠር ይችላል in Ethiopia the discount window facility for commercial banks started in March 2001 ይሄ በኢትዮጵያ የጀመረው በ2001 ላይ ነው ሁለተኛው RRR required reserve ratio this refers to the fund that the bank must retain as a proportion of the deposit made by their customers in order to ensure that they are able to meet their liabilities ይሄ የሚቀመጥ ሪዘርቭ ነው ብያችኋለሁ ያው ባንኩ ለመንቀሳቀስ ባንኩ ላይ ካሽ ያስፈልጋል የሚቀመጥ ካሽ ምን ያህል ካሽ ሪዘርቭ መሆን አለበት የሚለውን ነው የሚያሳየው lowering this reserve requirement releases more capital for the banks to offer loans or to buy other assets ትንሽ ገንዘብ ይቀመጥ ወይንም ትንሽ ሪዘርቭ ብቻ ይኖር ከተባለ ለምሳሌ በገንዘብ ስንይዝ 1 ሚሊዮን ብር አለው እንበል አንድ ባንክ እና ከ1 ሚሊዮኑ 100,000 ብር እዚሁ ይቀመጥ ስለዚህ ስንቱ ይንቀሳቀስ ማለት ነው 900,000 ብር ይንቀሳቀስ ካለ ሌላ ባንክ ደግሞ 1 ሚሊዮን ብር አለው እሱ ከ1 ሚሊዮኑ 500,000 አይነካ ይቀመጥ ስለዚህ ስንት ይንቀሳቀስ ማለት ነው ወደውጂ 500,000 ይንቀሳቀስ ከተባለ ተመልከቱ ልዩነቱ በዚህ ጊዜ ሪዘርቭ ምንድነው 100,000 ነው በዚህ ጊዜ 500,000 ነው ሪዘርቭ የሆነው 500,000 የበዛ ነው ስለዚህ እዚህ ጋር ይንቀሳቀስ የተባለው ለተለያዩ ሰዎች ብድር ለመበደር የሚፈልጉትም ይወስዳሉ ለተለያየ ዓላማ ገንዘብ ወደ ውጪ ይዘዋወራል ማለት ነው እዚህ ጋር የሚዘዋወረው 900,000 ነው ስለዚህ የትኛው ነው ከፍ የሚለው ወደ ገበያ የሚዘዋወረው ይሄኛው ነው ሶ ሪዘርቭ ምን ሲሆን ሪዘርቭ ሲያንስ ሪዘርቭ ሬሽዮ የሚቀመጠው ሲያንስ ገበያው ላይ ከፍ ይላል የሚዘዋወረው ገንዘብ ሪዘርቭ ሬሽዮ ከፍ ሲል ደግሞ ገበያው ላይ የሚዘዋወረው ገንዘብ ያንሳል ማለት ነው ስለዚህ lowering the reserve requirement ሲያንስ ወይንም መቀመጥ ያለበት ገንዘብ ሲያንስ releases more capital for the bank ሳያችሁ የበለጠ ካፒታል ሪሊዝድ ይሆናል ባንኮቹ ምን እንዲያደርጉ offer loans ብድር እንዲያቀርቡ buy other assets ሌሎች ነገሮችንም እንዲገዙ ወደ ገበያ የሚዘዋወረው ካፒታል ከፍ ይላል ማለት ነው የባንኩ ሌላስ increasing the reserve requirement ሪዘርቭ መሆን ያለበት ገንዘብ ብዙ ገንዘብ ይቀመጥ ሪዘርቭ ይሁን በሚባልበት ጊዜስ ይሄ ደግሞ ሪቨርስ ኢፌክት ነው ከላይ ያለው ተቃራኒ ኢፌክት ነው ያ ማለት curtailing bank lending and slowing growth of money supply ስለዚህ ባንኩ የሚያበድረው መጠን ይቀንሳል እዚህ ጋር እንደጨመረው ለምን
ብዙ ገንዘብ ባንክ ውስጥ ሪዘርቭ ይሁን ከተባለ የሚወጣው ለብድር ለምናምን ለሌሎች ስራዎች ለመግዛት የሚወጣው ገንዘብ ይቀንሳል። ይሄ ደግሞ የገንዘብ አቅርቦቱን ስላው ያደርገዋል። የገንዘብ አቅርቦት እድገትን እንደሚቀንሰው ማየት እንችላለን። እና the National Bank of Ethiopia uses this instrument to control the liquidity of banks by varying the rates according with the targeted level። ስለዚህ ናሽናል ባንክ ኦፍ ኢትዮጵያ ምንድነው የሚያደርገው? እነዚህን ቱሎች በመጠቀም ነው በገበያው ላይ ያለውን ገንዘብ መጠን የሚቆጣጠረው። አንደኛ በሬት በዲስካውንት ሬት፣ ሁለተኛ በሪኳየርድ ሪዘርቭ ሬሽዮ መሰረት። the higher reserve requirement contracts the liquidity as well as credit expansion power of commercial banks and አሁን ሪዘርቭ ሪኳየርመንቱ ብዙ ብር መቀመጥ አለበት ከተባለ የሚዘዋወረው ገንዘብ ትንሽ ነው የሚሆነው። ስለዚህ የገንዘቡን ሊኩዊዲቲ ፍሰት ምን ያደርገዋል? ኮንትራክት ያደርገዋል፣ ይይዘዋል፣ ብዙም የገንዘብ ፍሰት እንዳይኖር። እንዲሁም ክሬዲት ኤክስፓንሽንን የብድር አገልግሎትን ይቀንሰዋል። በተቃራኒስ ኦፖዚት ደግሞ በምናይበት ጊዜ ሪዘርቭ ሪኳየርመንቱ ላወር ሲሆን ይሄ ደግሞ የገንዘብ ፍሰቱን ኢንክሪዝ ያደርገዋል፣ ይጨምረዋል። ክሬዲት ኤክስፓንሽን ፓወር ኦፍ ባንክ ኢንክሪዝ ያደርጋል፣ የማበደር ብቃታቸው ከፍ ይላል። ለምን? የሚዘዋወረው ገንዘብ ከፍ ስለሚል። the National Bank of Ethiopia cut the minimum deposit reserve from 50% to 10% in January 2012 ናሽናል ባንክ ኦፍ ኢትዮጵያ ከ15% እስከ 10% ዲፖዚት ሚኒመም ዲፖዚት ሪዘርቭ እንዲሆን ነው ያስቀመጠው በጃንዋሪ 2012። ያ ማለት የባንኩ ካለው 10%ቱ መቀመጥ አለበት ነው። it also cut the liquid assets to deposit ratio by the same margin to 20% from 25% previously እንዲሁም ከ5 ወደ 20% እንዲሆን ነው ሊኩዊድ አሴትስ የሚባለውን ያስቀመጠው። the move is aimed to encourage banks to lend money particularly to the export sector። ይሄም ለምንድነው የሆነው? ይሄን ያህል ፐርሰንት የሆነው ባንኮች ገንዘብን እንዲያበድሩ በደንብ እንዲያበድሩ፣ በተለይ ለኤክስፖርት ሴክተሩ ወይንም ለውጭ ገበያ ለሚያቀርብ ወደ ውጭ ኤክስፖርት ለሚሆኑ ነገሮች ገንዘብን ሌንድ ማድረግ እንዲችሉ ነው። ይሄንን ሪዘርቭ ሪኳየርድ ሪዘርቭ የቀነሰው ይሄን ያህል